ከዛ መልእክት እንዳሰመርንበትና እንደተመለከትነው ብዙዎች የጌታ ንግግር አልገባም ብሏቸው ይህ የሚያስጨንቅ ንግግር ነው ብለው ወደኋላ ሲያፈገፍጉ ጌታችን ኢየሱስ ክርስቶስ በትክክል በማንነቱ የገባውና ያስተዋለው ጴጥሮስ አንተ የህይወት እንጀራ ነህ ሲለው እንሰማው በንግግሩ ቋንቋው የህይወት ቃል አለ ማለት ጌታ ለተናገረው ነገር እውቅና ሰጥቷል። ስለዚህ ቃሉ ረፍቶ ሆኖለታል። ስለዚህ ካንተ ወደ ማን ይኬዳል፣ ወዴት ይኬዳል የሚል ምላሽ መመለሱን እናስተውላለን። ስለዚህ አማራጭ የሌለው ምርጫችን ነው ክርስቶስ። ይህንን ባለፈው ተመልክተናል። በእውነት የምንሄድበት የምንዳክርበት የምንባዝንበት ካለ አንዱ አላጠገበንም ማለት ነው። አንዱ ካላጠገበን ደግሞ ሰላሳውን ብድልስ ጥጋብ አይሆንም። ይህን የእውነት እንጀራ ኮርሶ እና ተመግቦ እርፍ ማለት የሚጠበቅ ነው ከኛ። እግዚአብሔር ይህን ማስተዋል ስለሰጠን ክብር ለስሙ ይሁን። እግዚአብሔር ይመስገን። ወደ ምዕራፍ ሰባት እንሄዳለን። ምዕራፍ ሰባት ጌታችን መድኃኒታችን ኢየሱስ ክርስቶስ ከአይሁድ የደረሰበትን ተቃውሞና በእርሱ ዙሪያ የተደረጉ የግድያ ሙከራዎችን እስከ ምዕራፍ ስምንት ድረስ በተለይ በሁለቱ ምዕራፎች ውስጥ እናያለን። ዮሐንስም ደግሞ እነዚህን ተከትሎ ጌታችን ኢየሱስ ክርስቶስ በትክክል መሲህ መሆኑን የሚያረጋግጡ ትምህርቶችን ወይም ደግሞ መልእክቶችን ያስተላልፋል። ከቁጥር አንድ ጀምሮ በየአንቀጹ ጊዜውን ለመጠቀም አነበዋለሁ። የሆነ ሆኖ ላንብበው ይህንኑ ምዕራፍ። ከዚህ በኋላ ኢየሱስ አይሁድ ሊገድሉት ይፈልጉ ስለነበር በይሁዳ ሊመላለስ አይወድም ነበርና በገሊላ ይመላለስ ነበር። የአይሁድም የዳስ በዓል ቀርቦ ነበር። እንግዲህ ወንድሞቹ ደቀ መዛሙርት ደግሞ የምታደርገውን ስራ እንዲያዩ ከዚህ ተነሳና ወደ ይሁዳ ሂድ፣ ራሱ ሊገለጥ እየፈለገ በስውር የሚሰራ የለምና እነዚህንም ብታደርግ ራስህንም ለዓለም ግለጥ አሉት። ወንድሞቹም እንኳ አላመኑበትም ነበርና ኢየሱስም እንዲህ አላቸው፣ ጊዜ ገና አልደረሰም፣ ጊዜያችሁ ግን ዘወትር የተመቸ ነው። ዓለም እናንተን ሊጠላ አይቻለውም፣ እኔ ግን ስራው ክፉ መሆኑን እመሰክርበታለሁና እኔን ይጠላኛል። እናንተ ወደዚህ በዓል ውጡ፣ እኔስ ጊዜ ገና ስላልተፈጸመ ወደዚህ በዓል ገና አልወጣም። ይህንንም አላቸውና በገሊላ ቀረ። ወንድሞቹ ግን ወደ በዓሉ ከወጡ በኋላ በዚያን ጊዜ እርሱ ደግሞ በግልጥ ሳይሆን ተሰውሮ ወጣ። አይሁድም እርሱ ወዴት ነው እያሉ በበዓሉ ይፈልጉት ነበር። በሕዝቡ መካከል ስለ እርሱ ብዙ ማንጎራጎር ነበር። አንዳንዱም ደግ ሰው ነው፣ ሌሎች ግን አይደለም፣ ሕዝቡን ያስታል ይሉ ነበር። ዳሩ ግን አይሁድን ስለፈሩ ማንም ስለ እርሱ በግልጥ አይናገርም ነበር። አሁንም በበዓሉ እኩሌታ ኢየሱስ ወደ መቅደስ ወጥቶ ያስተምር ነበር። አይሁድም ይህ ሰው ሳይማር መጽሐፍትን እንዴት ያውቃል ብለው ይደነቁ ነበር። ስለዚህ ኢየሱስም መለሰ እንዲህም አላቸው፣ ትምህርቴስ ከላከኝ ነው እንጂ ከኔ አይደለም። ፈቃዱን ሊያደርግ የሚወድ ቢኖር እርሱ ይህ ትምህርት ከእግዚአብሔር ቢሆን ወይንም እኔ ከራሴ የምናገረው ቢሆን ያውቃል። ከራሱ የሚናገር የራሱን ክብር ይፈልጋል፣ የላከውን ክብር የሚፈልግ ግን እርሱ እውነተኛ ነው፣ በእርሱም አመፃ የለበትም። ሙሴ ሕግን አልሰጣችሁምን? ከእናንተ ግን ሕግን የሚያደርግ አንድስ እንኳ የለም። ልትገድሉኝ ስለምን ትፈልጋላችሁ? ሕዝቡ መለሱና ጋኔን አለብህ፣ ማን ሊገድል ይፈልጋል አሉት። ኢየሱስ መለሰ አላቸውም፣ አንድ ሥራ አደረጉ ሁላችሁም ታደንቃላችሁ። ስለዚህ ሙሴ መገረዝን ሰጣችሁ፣ ከአባቶችም ነው እንጂ ከሙሴ አይደለም። በሰንበትም ሰውን ትገርዛላችሁ። የሙሴ ሕግ እንዳይሻር ሰው በሰንበት መገረዝን የሚቀበል ከሆነ ሰውን ሁለንተናውን በሰንበት ጤናማ ስላደረው ትቆጡኛላችሁን? ቅን ፍርድ ፍረዱ እንጂ በመልክ አትፍረዱ። እንግዲህ ከኢየሩሳሌም ሰዎች አንዳንዶቹ እንዲህ አሉ፣ ሊገድሉት የሚፈልጉት ይህ አይደለምን? እነሆ በግልጥ ይናገራል፣ አንዳችም አይሉትም።
አለቆቹ ይህ ሰው በእውነት ክርስቶስ እንደሆነ በእውነት አወቁን? ነገር ግን ይህን ከወዴት እንደሆነ አውቀናል። ክርስቶስ ሲመጣ ግን ከወዴት እንደሆነ ማንም አያውቅም። እንግዲህ ኢየሱስ በመቅደስ ሲያስተምር እኔን ታውቁኛላችሁ፣ ከወዴትም እንደሆንኩ ታውቃላችሁ፣ እኔም በራሴ አልመጣሁም፣ ነገር ግን እናንተ የማታውቁት የላከኝ እውነተኛ ነው፣ እኔ ግን ከእርሱ ዘንድ ነኝ፣ እርሱ ልኮኛልና አውቀዋለሁ ብሎ ጮኸ። ስለዚህ ሊይዙት ይፈልጉ ነበር፣ ነገር ግን ጊዜው ገና ስላልደረሰ ማንም እጁን አልጫነበትም። ከህዝቡ ግን ብዙዎች አመኑበትና ክርስቶስ በመጣ ጊዜ ይህ ካደረጋቸው ምልክቶች ይልቅ ያደርጋልን? አሉ። ፈሪሳውያን ህዝቡ ስለ እርሱ እንደዚህ ሲያንጎራጉሩ ሰሙ። የካህናት አለቆችም ፈሪሳውያንም ሊይዙት ሎሌዎችን ላኩ። ኢየሱስም ገና ጥቂት ጊዜ ከእናንተ ጋር አቆያለሁ፣ ወደ ላከኝም እሄዳለሁ፣ ትፈልጉኝም አላችሁ አታገኙኝም፣ እኔም ወዳለሁበት እናንተ ልትመጡ አትችሉ አለ። እንግዲህ አይሁድ እኛ እንዳናገኘው ይህ ወዴት ይሄድ ዘንድ አለው? በግሪክ ሰዎች መካከል ተበትነው ወደሚኖሩት ሊሄድና የግሪክን ሰዎች ሊያስተምር አለውን? እርሱ ትፈልጉኛላችሁ አታገኙኝም፣ እኔንም ወዳለሁበት እናንተ ልትመጡ አትችሉ የሚለው ይህ ቃል ምንድን ነው ብለው እርስ በርሳቸው ተነጋገሩ። ከባህሉም በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ይህን ግን በእርሱ የሚያምኑ ይቀበሉት ስላላቸው ስለ መንፈስ ተናገረ። ኢየሱስ ገና ስላልከበረ መንፈስ ገና አልወረደም ነበርና። ስለዚህ ከሕዝቡ አያሌ ሰዎች ይህን ቃል ሲሰሙ ይህ በእውነት ነቢዩ ነው አሉ። ሌሎች ይህ ክርስቶስ ነው አሉ። ሌሎች ግን ክርስቶስ በእውኑ ከገሊላ ይመጣልን? ክርስቶስ ከዳዊት ዘር ዳዊትም ከነበረበት መንደር ከቤተልሔም እንዲመጣ መጽሐፍ አላለምን አሉ። እንግዲህ ከእርሱ የተነሳ በሕዝቡ መካከል መለያየት ሆነ። ከእርሱም አንዳንዶቹ ሊይዙት ወደዱ፣ ነገር ግን እጁን ማንም አልጫነበትም። ሎሌዎቹም ወደ ካህናት አለቆችና ወደ ፈሪሳውያን መጡ። እነዚያም ያለመጣችሁት ስለምን ነው አሏቸው። ሎሌዎቹም እነዚህ ሰው ማንም እንዲሁ ከቶ አልተናገረም ብለው መለሱ። እንግዲህ ፈሪሳውያን እናንተ ደግሞ ሳታችሁ ሆነ? ከአለቆች ወይስ ከፈሪሳውያን በእርሱ ያመነ አለን? ነገር ግን ሕግን የማያውቀው ይህ ሕዝብ እርጉም ነው ብለው መለሱላቸው። ከእነርሱ አንዱ በሌሊት ቀድሞ ወደ እርሱ መጥቶ የነበረ ኒቆዲሞስ ሕጋችን አስቀድሞ ከእርሱ ሳይሰማ ምንስ እንዳደረገ ሳያውቅ በሰው ይፈርዳልን? አላቸው። እነርሱም መለሱና አንተም ደግሞ ከገሊላ ነህን? ነቢይ ከገሊላ እንዳይነሳ መርምርና እይ አሉት። ያንዳንዱም ወደ ቤቱ ሄደ ይላል። ክብር ለአምላካችን እና ለአባታችን በጌታችን በኢየሱስ ክርስቶስ ስም ይሁን። ሳነበው ምን ተሰማችሁ? መቼም በግል መጠየቅ ቢቻል ጥሩ ነበር። ለዛ ማድረግ ስለማይቻል ጊዜውም ስለማይበቃን ሁኔታውም ስለማይፈቅድልን እሱን አላደርግም። ግን በዚህ የወንጌል ንባብ ውስጥ አንድ በጣም የገረመኝ ነገር ጌታ እንደ ጌትነቱ ሳይሆን እንደ ማንኛውም ሰው መሆኑ፣ እንደ ማንኛውም ሰው በሰው መጠን መመላለሱ። ጌታችን ኢየሱስ ክርስቶስ ይሁዳ መቆየት ያልፈለገው ለምን እንደሆነ ቃሉ ይነግረናል። ከዛ ደግሞ ወደ በዓሉ ሲሄድ ቤት ባለ ሁኔታ ራሱን ሰወር አድርጎ እንደሄደም ይነግረናል። ከዛ ባሻገር በሰው መጠን ከፍተው ሲናገሩት ጌታችን ኢየሱስ ክርስቶስ በጣም በትህትናና በፍቅር ሲያብራራ እናየዋለን። ይሄ ጌታ እንደ ጌትነቱ ሳይሆን በዚህ ወንጌል ክፍል ውስጥ እንደ ማንኛውም ሰው በሰው ደረጃ በሰው መጠን ወርዶ መነጋገሩን እና ማስተማሩን ከአካባቢ አካባቢ መንቀሳቀሱን ስናይ እንዴት አይነት ትሁት አባትና አምላክ ጌታ እንዳለን እንድናስተውል ሆኖ የቀረበ የወንጌል ክፍል እንደሆነ እኔ ይገባኛል።
እንኳን በጌታ መጠን ይቅርና እኛም እንኳ እንደ መጠናችን እግዚአብሔር ጸጋውን አብስቶልናል ብለን ብናስብ ለእኛ በተሰጠን ጸጋ መጠን እንደው በተለየ ኃይልና አቅም ብንገለጥ ደስ ይለናል። በክፋት የሚፈልጉንን ሰዎች እንደው በኢየሱስም ብለን አይናቸውን ግጥም ግጥም አድርገን ብናልፍ ደስ ይለናል። አንዴ ኢየሱስ በቀራንዮ በሚል ርዕስ እንዴት ገጠር አስተምር ነበርና ወቅቱ የሰሙነ ሕማማት እና ሉቃስ 23ን ነበር ማገለግል እና ጌታ ኢየሱስ ክርስቶስን እንዴት እንዳገላጡት ወደ ሄሮድስ ወደ ጲላጦስ እንዴት እንዳመላለሱት በኋላም እንዴት እንደፈረዱበት ሁለት ወንበዴዎች ግራና ቀኝ አድርገው መሀል ላይ እሱ እንዴት እንደቸነከሩት እና መስቀል ላይ ሆኖ የሚያደርጉትን አያውቁምና ይቅር በላቸው እያለ እንዴት እንደቃተተ ከዛ በፈቃዱ ራሱ እንዴት አሳልፎ እንደሰጠ ያንን ተከትሎ በዙሪያው የነበሩ ሰዎች በእርግጥ ይሄ የእግዚአብሔር ሰው ነው እያሉ እንዴት እንደተገረሙ ያንን የወንጌል ክፍል አንስቼ በጣም ረጅም ሰዓት ከአንድ ሰዓት ተኩል ያላነሰ ሰፊ አገልግሎት ጊዜ ነበር። ያው ሰሙነ ሕማማት ላይ ታውቃላችሁ አይደል? በዓመታት ይሆናል እንጂ አንዳንዴ ሁሉም ሰው ስብር ብሎ ጌታን ያስባል እና ሁሉም ሰው በእንባ አብሮ የወንጌሉን እውነት እያሰበ የነበረበት ጊዜ ነው እና እንደዛ አልቆ ወንጌሉ ስንመለስ እዛ ከሚያስተናግዱንና አገልግሎቱን በተለያየ ነገር ከሚደግፉ አባቶች አንደኛው ቁጭት ሞልቶባቸዋል እና ብቻቸውን እያጎረመረሙ መጡ እና ምን ነው አልኳቸው። አንዳንዴ እንደው ይሄ ጌታ ምን ሆነዋል አልኳቸው። እኔ ተናድጄበታለሁ። ምን ሆነው እንደው ትንሽ የበዛ አይመስልህም? እንደው ትንሽ እንደው በዛ መንፈስ ወንጌሉን ስንሰማ ቆይተን ይሄ እንደው እንደ ድስት ሙሉ ባቄላ ሁሉም ሙክክ ብሎ መሀል ላይ ትሪንቋ እንደሚያደርግ ባቄላ አሉ ግን በቃ እንዳለ ገብተው የሚወጡ በራሳቸው ዓለም የሚሄዱ ቃሉን የማይከተሉ በጣም ብዙ ምስኪኖች በየጉባኤው አሉ እና እኔ እንደዛ ሆኖብኝ የአሁኑ ሰው ስብር ባለ ሁኔታ ከእንደው መሆን ያለበት ሁሉን የሚችል ጌታ ምንም እንደማይችል ራሱን አሳልፎ ከመስጠቱ ጋር ምህረት ለእነሱን ከመለመኑ ጋር ህይወቱን ከመክፈሉ ጋር ተያይዞ እኔ ምንም ያልሆንኩት ምንድነኝ? ይሄን ያህል ምተብተው ምንድነኝ? ይሄን ያህል ጋራ መሆነው የእሱን መንገድ ለምደ መከተል የሚያቅተኝ የሚል ምላሽ ነበር የሚጠበቀው። ግን በሚያሳዝን ሁኔታ እሳቸው ውስጥ ቁጣ ሞልቶባቸው እኔ ብሆን ው እንዲህ ከፈት አርጌ እንደ ሳሉ ከፈት አርጌ መሬቷን አርጌ እዛ መስቀል ስር የነበሩት ሁሉ ሽክ ነበር ማድረጋቸዋል። እንኳን እሱ አልሆኑ ለነገሩ ብ የሚሰበኩት ስለ እርሱ ነው። እንኳን እሱ አልሆኑ ብያ ነበት እና አንዳንዴ ከወንጌሉ ሀሳብ ከወንጌሉ ዓላማ ውጭ ሰው በተለየ መልኩ እግዚአብሔርን ይረዳው። ከዛ ባሻገር ደግሞ ጌታን በዚህ መጠን ሰው ሊገነዘበው የማይችልባቸው ሁኔታዎች በጣም አሳዛኝ ሁኔታዎች ናቸው። ኢየሱስ ክርስቶስ 33 ዓመት ከአራት ወር ነው በምድር ላይ ይኖረው። አስቡት፣ የእግዚአብሔር ልጅ በምድር ላይ ተገልጦ እንደ ማንኛውም መጻል ዘጠኝ ወር ምናምን በማህፀን ቆይቶ እንደ ማንኛውም ልጅ ተወልዶ ደግሞ ሁሉን የሚያደርግ ጌታ ምንም ማድረግ እንደማይችል ሄሮድስ እሱንና ማነው ህፃኑን ሊገድለው ይፈልጋል እና እሱንና እናቱን ይዘህ ሽሽ የሚል መልእክት በመላእክት በኩል ተነግሮት ዮሴፍ እንደገና ወደ ግብፅ ስደት ከዛ ከግብፅ መመለስ ህፃኑን የሚፈልጉት ሞተዋል እና ከዛ ደግሞ በሰሜን የእስራኤል ግዛት በናዝሬት ማደግ በእድገት ጊዜው 30 ዓመት መቆየቱ 30 ዓመት በምድር ላይ ከቆየ በኋላ ይሄ በአንድ ጊዜ እንደ ጌትነቱ ሳይመዘዝ በአንድ ጊዜ በተለየ ሁኔታ ሳያድግ በእኛው አይነት የህይወት እድገት ውስጥ አልፎ ኢየሱስ ክርስቶስ እኛን ሆኖ ማለት ነው። ይሄ እኮ የሚያሳየን እኛን ሆኗል። እኛን ሆኖ የሆነው ክርስቶስ እኛን ነው የሆነው። ልክ እንደኛ ተጸንሶ ተወለደ። አባቱ ሰው አይደለም እንጂ በወንድ ዘር አልተጸነሰም እንጂ ተጸንሶ 9 ወር የእድገት ጊዜ ጨርሶ ነው የተወለደ። ከተወለደ በኋላ ደግሞ እንደ ማንኛውም ህፃን በእቅፍ ሆኖ እንደ ማንኛውም ህፃን ታዝሎ በስደት ሄዶ ከዛ በኋላ ተመልሶ በሰፈር ውስጥ አድጎ ከዛ በኋላ 30 ዓመት ሲሆነው አባቱ ማን እንደሆነ ከገለጠው በኋላ ለተለየለት ስራ ራሱ ለይቶ ወጣ።
በእኛ መጠን ነው የኖረው። ኢየሱስ ክርስቶስ እኛ ነው ሆኗል። አሁን አንዳንድ ጊዜ እኛ አሜን የሚያሰኘን የትኛው ነው? ጌትነቱ ነው አይደል? ጌትነቱ አሸናፊነቱ ነው። ልብ የሚሞላው በባህር ላይ ተራመደ ደስ ይላል። ጥቂቱን ባርኮ ብዙዎችን መገበ ያስቦርቃል። ሽባ ተረተረ ደስ ይላል። ጎባጣ አቀና ደስ ይላል። የታወረ ወደ ብርሃን ጠራ ደስ ይላል። አልዓዛር አልዓዛር ብሎ አልዓዛርን ከመቃብር ቀሰቀሰው ደስ ይላል። እንደ አስፋልት በባህር ላይ ተራመደ ደስ ይላል። ወጀቡን እጁን ዘርግቶ ጸጥ አደረገ ደስ ይላል። ይሄ ሁሉ ነገር የሚያሳየን ምኑም ነው? የእግዚአብሔር ልጅነቱ አለ። ነፋሳት የሚታዘዙለት ይሄ ማን ነው? በጣም ደስ ይላል። የእኛ ጌታ በዚህ ማንነቱ ብቻ ቢታወቅ ደስ ይላል አለ። ሁላችንም በዚህ መጠን ብናየው ደስ ይላል። ግን በጣም እጅግ ደስ የሚለው ገብቶን ከሆነ ኢየሱስ እኛን የሆነበት ማንነት ውርደትን ማን ይሸከማል? እሱ ባይሆን ክብርን ጥሎ ከፍታ ትቶ ተዋርዶ መኖርን ከክርስቶስ ውጭ ማን ያደርገው ይችላል? ሁላችንም ይኸው አንገታችንን አቀርቅረን የምንኖረው አቅም ስለሌለን የመታደን የምናጠራቅርበት ያስጨነቀንን አንጠልጥለን የምኖረው ውርበት የገላመጠንን የምንቀስፍበት አቅም ቢኖረን አንድ ሰው በምድር ላይ ኖረ ሁላችንም ዘግና ዝግ ብለን እንደ በህግ አምላክ እያለ የምንኖሩ አቅማችን ውስን ስለሆነ፣ እሱ ግን ፍቅር ስለሆነ ሁሉን እየቻለ ምንም እንደማይችል በሰው መጠን በሰው ልክ እንደ ማንኛውም ሰው ተርቦ ቁራጭ አሳ እየለመነ ተጠምቶ ውሃ እየጠየቀ እንደ ማንኛውም ሰው በኩ እየቋተነ እኛ እንኳ በስቡ ያለን አይነት ክብር ሳይኖረው በምድሪቱ ተንከራቶ እንደ ማንኛውም ሰው 33 ዓመት ከ4 ወር እኛ የኖርንበትን ዓለም በለበሰው አካል ኖረ። ያ ደግሞ ለሚገባን ሰዎች አንድ አብይ መልእክት አለ። አንደኛ ጌታ ኢየሱስ ክርስቶስ ፍጹም ወደ እኛ ማንነት ወርዶ ወንድሞች የተባልነውን እኛን መምሰሉ እኛ መሆኑ የያዘው የመላእክትን አይደለም የአብርሃምን ዘር ነው እንዳለ የዕብራውያኑ ጸሐፊ፣ ልጆቹ በስጋና በደም ስለሚካፈሉ በሞት ላይ ስልጣን ያለው በሞት ለመሻር በስጋና በደም ተካፈለ ተብሎለት ኢየሱስ በእንዲህ አይነት ሁኔታ ፍጹም እኛ ሆኖ የእኛን ማንነት ነው የተካፈለ። ለዚህ ሆኖ የዕብራውያኑ ጸሐፊ ዘው ዕብራውያን 2 ላይ ስለዚህም ደግሞ የሚምርና የሚራራ ሊቀ ካህናት ለመሆን በነገር ሁሉ ወንድሞቹን ለመምሰል ተገባ ወይም መሰለ። ስለዚህ መከራን ተቀብሎ ስለተፈተነ የሚፈተኑትን ሊረዳቸው ይችላል። ኢየሱስ ክርስቶስ ሁሉን በሚያውቅበት እውቀቱ አይደለም የፀሐይ ሐሩርን የሚያውቀው፣ የምድሪቱን ክፋት የሚያውቀው፣ ስደትን የሚያውቀው፣ ነቀፋን የሚያውቀው፣ እርሃብና ጥምን የሚያውቀው፣ ቁስልን የሚያውቀው፣ ሞትን የሚያውቀው ሁሉን በሚያውቅበት እውቀቱ አይደለም። እኛን በሆነበት ማንነት ነው። እኛን ሆኗል ኢየሱስ። ከማንም በላይ ስሜታችን ይገባዋል። ከሚያለቅሱ ጋር አልቅሷል አይደል? ደግሞ ሰርግ ቤትም ነበር። ደግሞ ብዙ ሰዎች ተከትለውታል። ይህን ጌታ ነው የምናከብረው፣ ይህን ጌታ ነው የምናመልከው፣ እኛን የሆነው በእኛ መጠን የኖረው ከሰፈር ሰፈር የተሰደደው ሰዎች የተወዛገቡበትን እንት ነው ያሉትን በአጋንንት አለቃ ነው አጋንንት የሚያወጣው ያሉትን መሲህ ሊሆን መሲህ ነው መሲህ አይደለም አሳች ነው ደግ ሰው ነው አይደለም ይህ ሐሰተኛ ነው የተባለለትን ኢየሱስን እርሱን ነው የምንከተል። አንዳንዴ ረሰዋለ አንዳንዴ ረሰዋለ ባሪያ ከጌታው አይበልጥም ብዬ የነገርኋችሁን ቃል አስቦ ያለውን ረሰዋለ። እንደ ልዑል ነው መኖር የምንፈልገው። ከእሱ ጋር ተዋርደን ከእሱ ጋር ለመክበር አልተዘጋጀን። ከእሱ ጋር ተልቀን ከእሱ ጋር ከፍ ለማለት አልተዘጋጀን። ከኢየሱስ ፈውሱን ከኢየሱስ እንጀራውን ከኢየሱስ ማዳኑን ከኢየሱስ ክብሩን ከኢየሱስ በስሙ የምናገኘውን የኃጢአት ይቅርታ እንጂ ከኢየሱስ ነቀፋና ከእሱ ጋር አብሮ መቆጠርን ብዙዎቻችን አንጠብቅ። ስለማንጠብቅ ብዙ ነገር ልባችንን ይሰብረዋል፣ ያሳዝነናል፣ ያስቆጨናል፣ እብድ ውስጥ ይከተናል፣ ጥርስ ያስነክሰናል። እንደዚህ እንኖራለን። እኔ ይህንን የወንጌል ክፍል ዝም ብዬ ሳነበው
ኢየሱስ ክርስቶስ እኛን የሆነበት ማለት ሲዝም ብላችሁ እናንተ ሂዱ፣ እኔ ጊዜ ገና ነው። እኔ ዓለም ክፉ እንደሆነ ስራው ስለምገልጥበት እኔን ይጠላኛል። እናንተ ግን ጊዜያችሁ እስቲ እናንተ ሂዱ አለ። እነሱ ከሄዱ በኋላ ሸፈንፈን ብሎ ራሱ ሰውሮ ማለት ስለሌላ ሰው በወራ ነው አይገርመኝ፣ ስለአንተ በወራ ነው አይገርመኝ። ሰላሳ ጊዜ ተጠቅለሽ ጭንቅላትህን ሹልክ ብለህ ብትወጣ አትወጣም እንጂ ስለ አንተ ቢሆን አይገርመኝም። ስለ ሰባኪ ቢሆን አይገርመኝም። ስለ አንድ አገልጋይና በዚህ ዘመን ስላለ ሰው ቢሆን አይገርመኝም። በመከራ ቀን ቆኋቸውን ምዙ ደብቀው ሹልክ ያሉ እንዳሉ እናውቃለን። ጥምጣም የደበቁ እንዳሉ እናውቃለን። በፍጹም በሰው ፊት መከራ ላለመቀበል ውልቅልቅ አድርገው የሆነ ነገር ስወትፎ ልም ያሉ ሰዎች እንዳሉ አይተናል። የእኛ ዘመን እንኳን ይህን ሁሉ ነገር አሳይቶናል። ይሄ ሰው ቢሆን አይገርምም፣ ምክንያቱም ሰው እንደሱ ስለሆነ። ግን የእግዚአብሔር ልጅ ሁሉን የሚገዛ ጌታ እንዲህ ብሎ ሄደ ማለት ምን ማለት ነው? እኛን ሆነ ማለት ነው። ስለዚህ ከተአምሩ በላይ ትህትናው ተአምር ነው። ካደረጋቸው ታላላቅ ስራዎች በላይ ራሱን ያዋረደበት መንገድ ምንም እንደሌለው ምስጌ የሄደበት መንገድ ራሱን የሰወረበት መንገድ አጋንንት አለበት ላሉ ሰዎች የታገሰበት ትዕግስት በጣም ይገርማል፣ በጣም ይገርማል። ይሄ ገብቶን ከሆነ ስጋዊው ገብቶን ከሆነ የሕማም ሰው ደዌን የሚያውቅ ነው ያለው የኢሳይያስ ትንቢት ፍጻሜ ያገኘ እኛን ሆነ። ሕማም ማለት የመስቀል ላይ ሕማም ብቻ አይደለም፣ በምድሪቱ የተቀበለውን አጠቃላይ ነገር ማዕከል ያደረገ ማለት ነው። ልመልሳችሁ ወደተነሳሁበት የወንጌል ክፍል እንዲሁ ሳነበው በልቤ ይገላበት ስለነበረ ብዙ የሄድኩት። ለማንኛውም ከዚህ በኋላ ነው የሚለው ቁጥር አንድ ላይ ከዚህ በኋላ እንግዲህ ከላይ ያለው ምዕራፍ እንድናስብ ይጋብዘናል። ቁጥር ሁለት ላይ የዳስ በዓል የሚለው ነገር ስላለ በምዕራፍ ስድስት እና በምዕራፍ ሰባት መካከል ያለው የጊዜ ኢንተርቫል ብዙ እዚህ ጋር ለመታወቅ ግልጽ አይደለም። ግን ምዕራፍ 6 ቁጥር 4 አካባቢ ስለ ፋሲካ በዓል የተጻፈውን አንብበናል። የአይሁድ ፋሲካ ማለት ምን ማለት እንደሆነ ምዕራፍ 6ንም ስናይ ያስታውሰናል። እና አሁን ደግሞ ስለ ዳስ በዓል ስለሚናገር የዳስ በዓል የመኸር ጊዜ በዓል ነው። በእነሱ አዲስ ዓመት ሰባተኛ ወር በ15ኛው ቀን የሚጀምር ለሰባት ቀን የሚቆይ እግዚአብሔር ስለሰጣቸው መኸር ወይም ደግሞ ሰብል እግዚአብሔርን ለሰባት ቀን የሚያከብሩበት ሰባተኛው ቀን ከመቁጠራቸው አስቀድሞ ያለውንም ቀን በዓል የሚያደርጉበት ስራ ምናምን ትተው ተቀምጠው እግዚአብሔርን የሚያከብሩበት እንደገና የሰባቱን ቀን ሲያልፍ አንድ ቀን ደግሞ በዓል አድርገው ብቻ መሀል ላይ ያለውን ሰባት ቀን በዳስ ውስጥ ከቅጠል በተዘጋጀ መጠለያ ውስጥ ሆነው እግዚአብሔር ለምድሪቱ ስላደረገው በረከት በዓል የሚያደርጉበት በዓል ነው የዳስ በዓል የሚባል። በፋሲካ በዓልና በዳስ በዓል መካከል የስድስት ወር ጋፕ ስላለ ምናልባትም ጌታ ኢየሱስ ክርስቶስ በፋሲካ በዓል ሰሙን ስለ ሕይወት እንጀራ ካስተማረው ትምህርት በኋላ የዳስ በዓል በሆነበት ጊዜ ማለትም ከስድስት ወር በኋላ የሆነውን ነው ከምዕራፍ 7 ቁጥር 1 ጀምሮ የምንመለከተው። ስለዚህ ከዚህ በኋላ የሚለው ሐረግ ይህንን እንድንገምት ሁለቱም በዓላት አስበን በፋሲካ በዓልና በዳስ በዓል መካከል ያለውን ጊዜ አስበን ከስድስት ወር በኋላ የተከናወነ ታሪክ እንደሆነ ለመገመት እንችላለን። ከዚህ በኋላ ኢየሱስ አይሁድ ሊገድሉት ይፈልጉ ስለነበር በይሁዳ ሊመላለስ አይወድም ነበር ይላል። አሁንም ቅድም መግቢያ ላይ ያልኩት ነገር በውስጣችሁ ይኖር ማለት አይሁድ ምን ሊያደርጉት ይፈልጋሉ? ሊገድሉት ወይም ሊሰቅሉት ይፈልጋሉ። ስለዚህ አይሁድ ይህንን ለማድረግ በሙሉ ኃይላቸው ይንቀሳቀሳሉ። የእነሱ አቅም ደግሞ ያለው ደቡብ እስራኤል ላይ ነው። ምክንያቱም የሰሎሞን ቤተ መቅደስ ያለበት ቤተ መንግስቱ ያለበት አካባቢ ነው። ርዕሰ ብሔሩ ወይም ደግሞ የሀገሪቱ መሪ የሚቀመጥበት የግዛት ስፍራ ደቡባዊ እስራኤል ግዛት ወይም ኢየሩሳሌም
ከዛ ባሻገር ደግሞ ቤተ መቅደሱ የሰለሞን ቤተ መቅደስ ያለበት አካባቢ ነው። ያ ማለት ካህናት በብዛት የሚገኙበት ቦታ ነው። እንግዲህ ግድያው የሚከናወነው በነሱ በኩል ስለሆነ ካህናቱ ያሉበትን ቦታ ጌታ ሲተው እና ዞር ሲል እናያለን። ስለዚህ በዛ አካባቢ መመላለስ አይወድም ነበር። መቼም ብቸኛው ሞትን በዓላማ ይዞ ወደዚህ ዓለም የመጣ ብቸኛው ክርስቶስ እንደሆነ ይገባል። ጌቴሴማኒ ተንበርክኮ በጸለየበት ጸሎት ብትወልድ ይህችን ጽዋ ከኔ ያሳልፋት እያለ ሲጸልይ ማቴዎስ 26 ላይ እንደምንመለከተው ከዚህ ጸሎት ጋር ተያይዞ በእርግጥ እኔ ለዚህ ወደዚህ ዓለም መጥቻለሁ ብሎ ቃል በቃል ተናግሯል። ሊሞት ነው ክርስቶስ ወደዚህ ዓለም የመጣው ደሙን ለማፍሰስ። ስለዚህ እየሸሸ ያለው ሞትን አይደለም፣ ሞትን ሳይሆን ያለ ጊዜው መሞትን። ያ ማለት ምን ማለት ነው? መወለዱ በጊዜ በእግዚአብሔር ዘመን የተገለጠ እውነት እንደሆነ እንዲሁ የጌታችን የኢየሱስ ክርስቶስ ሞትም ደግሞ ከጊዜ ጋር ተያይዞ የታወቀ ጊዜ ነበረ። የዘመኑ ፍጻሜ በደረሰ ጊዜ ከሕግ በታች የተወለደውን ከሴት የተወለደውን ልጁን ላከ እንዳለን ገላትያ ምዕራፍ 4 ላይ መወለዱን በእግዚአብሔር ቀጠሮና በእግዚአብሔር ጊዜ የተረጋገጠ ነው፣ ጊዜ ነበረው። ስነ ስቅለቱን በየትኛዋ ሰዓትና ደቂቃ እንደምትከናወን ጌታ ያውቃል። ግን ያ ሰዓት ከመድረሱ በፊት መሞት ስለሌለበት ኢየሱስ ክርስቶስ ከመሞቱ በፊት ማንነቱ በደቀ መዛሙርቱ ልብ ውስጥ መሳል አለበት። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ኃጢአታችን ሞቷል፣ ደግሞም ስለ ጽድቃችን ተነስቷል። ይሄ እውነት በደቀ መዛሙርቱ ልብ ውስጥ በጤናማ ትምህርትና በጤናማ ግንዛቤ ባይቀመጥ ኖሮ የጌታችን የኢየሱስ ክርስቶስ ሞትና ትንሣኤ ፋይዳው ምንም ሳይታወቅ የጌታችን የኢየሱስ ክርስቶስ ሞትና ትንሣኤ በትውልድ ማንነት ውስጥ ትርጉም አልባ ይሆን ነበር። ስለዚህ ጌታ በተገቢ ሁኔታ ስራውን መፈጸም ነበረበት። በትህትናና በፍቅር ስራውን እየፈጸመ ነው። የሚሞትበትን ቀን ያውቃል። የሚሸሸው ሞትን ሳይሆን ከጊዜ ጋር ተያይዞ ያለውን የእግዚአብሔር ስራ የሚያጨነግፍ እንኳን ሞት ክብርንም ጭምር ሲጋፋ ታያላችሁ። መሲህ መሆኑን ጠረጠሩና ሊያለቅሱት ሞከሯል። በልባቸው ይህንን ሲያመላልሱ ኢየሱስ ክርስቶስ ከመካከላቸው ፈቀቅ አለ። ሞቱን ብቻ አይደለም ጌታ ክብሩንም ነው ሲገፋ የምናየው። ምክንያቱም ሞትን በተመለከተ ሞቱ የሚፈጸመው ቀራንዮ ያ ከመድረሱ በፊት የሚሰራው ስራ አለ፣ ያኔ ይከናወናል። ሞቱን በቀጠሮ ተይዟል። ንግስናን በተመለከተ ጌታ ኢየሱስ ክርስቶስ በክብርና በንግስና የሚገለልበት ጊዜ አለ። የአባቱን የዳዊትን ዙፋን ይረከባል ታውቃላችኋል። ስሙ ድንቅ መካር ኃያል አምላክ የዘላለም አባት የሰላም አለቃ የሚለው ትንቢት ይፈጸማል። መልአኩ ቅዱስ ገብርኤል ድንግል ማርያምን ያላትን ታስታውሳላችሁ። ስሙን ኢየሱስ ትይዋለሽ፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ የልዑል ልጅ ይባላል። ኢየሱስ የልዑል ልጅ ነው፣ የአባቱን የዳዊትን ዙፋን ይረከባል። ይሄ ቀን በቅዱሳት መጽሐፍት እንደ ትንቢት ሆኖ ተቀምጧል። ይሄም የሚጠበቅ ቀን ነው ጌታ ኢየሱስ ክርስቶስን በተመለከተ። ግን ከዚህ በፊት የሚቀርበው የመሲሁ መገደል ነው፣ ኢየሱስ ክርስቶስም ይሞታል። ይሄም ቀን በቀጠሮ የሚጠበቅ ነው። ስለዚህ ክብሩም ሆነ ውርደቱ በእግዚአብሔር ፕላን እንጂ በሰዎች ስሜትና ጣልቃ ገብነት እንዲሆን የእግዚአብሔር ፈቃድ አለ። ያጠምቅማል፣ ብዙ ደቀ መዛሙርት ተከትለውታል ማለትም በሰማ ጊዜ ይሁዳ ትቶ በሰማሪያ በኩል ወደ ገሊላ ሊያልፍ ግድ ሆነበት ነው የሚለው። አሁንም ደግሞ ጌታ ኢየሱስ ክርስቶስ በይሁዳ መመላለስ አልወደደም። ምክንያቱም በዛ የነበሩ ብዙ ሰዎች ሊገድሉት ስለሚፈልጉ። እነዚህ ነገሮች የሚያሳዩን ጌታችን ኢየሱስ ክርስቶስ ለክብሩም ሆነ ለውርደቱ በታለመ በእግዚአብሔር በተያዘ ቀጠሮ ወደዚህ ዓለም የመጣ ጌታ ነው። እኛንን በስሜት ሁሉ ነገር እንዲሆን የምንፈልገው ሁሉ ነገር በአንድ ሌሊት ተጀምሮ ቢያልቅ ደስ ይለናል አይደል? ክብሩም ውርደቱም ቢሆን ሁሉ ነገር
በእኛ ስሜትና በእኛ ጉጉት መጣን እንዲሆን እንፈልጋለን የትኛውም ነገር። ስለዚህ ሰውና እግዚአብሔር ብዙ ጊዜ የሚለያየው በዚህ የእግዚአብሔር አሰራርና አቋም ምክንያት ነው። ታስታውሳላችሁ የእስራኤል ልጆች ወደ ሲናይ ተራራ ከደረሱ በኋላ ሙሴ 40 ቀን ተራራ ላይ ወጡ ዘገየ። ወደ አሮን መጥተው ያ ከግብጽ ያወጣን ሰውዬ የት እንደሄደ አናውቅምና በፊታችን የሚሄድልንን አምላክ ስላለን አሉት። እግዚአብሔር ደግሞ ተራራ ላይ ሆኖ ምንድን ነው ያለው? ህዝቡ ሙሴ እንደታወቀ ስላደረገ ሂድና ከግብጽ ያወጣውን ህዝብን ተመልከተዋል። ፈጥነው ከኔ ፈቀቅ ብለዋል። ናን ሰባኪ ምናት እግዚአብሔርና ህዝቡ ስም ተሰጣጥቷል። ህዝቡ ባንድ ልቦ ነው እግዚአብሔርን ዘገየ ብሎ ስም አወጡለታል። እና ሲናይ ተራራ ስም የእግዚአብሔር ስም ዘገየ ሆነ። እግዚአብሔር ደግሞ ተራራ ላይ ሆኖ ፈጠነ ብሎ ስም አወጣላቸዋል። እና የህዝቡ የተራራ ግርጌ ስም ፈጠነ ሆነ። ፈጠነና ዘገየ ተባባሉ፣ ስም ተወጣጥቷል። እውነት ነው፣ የሆነ ነገር ነው። ይሄ ማለት የከረበበት መንገድ እንጂ ህዝቡ ከግብጽ ያወጣን ወዴት እንደሄደ አናውቅም ዘገየብን ብለው በጥጃ ሊለውጡ ተነሱ። እግዚአብሔር ደግሞ ፈጥኖ ፈቀቅ አሉብኝ በማለት ወደና ያያቸው ሲለው ነው ያለ። አሁን ጊዜ ነው በመሀል ላይ ችግር ሲፈጥር የምናየው። በአብርሃምና በእግዚአብሔር መካከል ችግር የፈጠረው ጊዜ እንጂ እግዚአብሔር እኮ ታማኝነቱን ይዞ ቀጥሏል። እግዚአብሔር ያለውን ኪዳኑን አጠፈ? አጠፈው ወይ ኪዳኑ? እግዚአብሔር ታማኝ ነው። ከመቃብር ጠርቶ ኪዳኑን ይፈጽማል። እግዚአብሔር የሙሴ ጥያቄ ለመመለስ ሞት እኮ አልገደበው ታውቃላችሁ። አንድ ጊዜ ልሄድና ይበቃኛል ያለውን ሙሴን ለማሳረፍ ለጥያቄው መልስ ለመስጠት ጌታ ኢየሱስ በስጋ በተገለጠበት ጊዜ ላልፈለጉ ተገለጠ። ቀኑን ሙሉ ወደማይታዘዝ ህዝብ እጆቼን ዘረጋሁ ያለው ትንቢት ሲፈጸም ብዙ ተንኮለኞችና አመፀኞች በዙሪያው ተቆልቁለው በአመፀኞች በማያምኑ ሰዎች ጌታ ሲከበር እንዲህ አይነት ነገር በዙሪያው ሲሆን ያን ጊዜ ጌታ ኢየሱስ ክርስቶስ ከአንድ ሺህ አምስት መቶ ዓመት በፊት ልሄድና ይበቃኛል ያለውን ሰው አስታወሰ። ደብረ ታቦር ላይ ታቦር ተራራ ላይ ከኤልያስ ጋር ግራና ቀኝ ሆኖ ቆሞ የታየው ማን ነው? ሙሴ አይደለም? ከአንድ ሺህ አምስት መቶ ዓመት በኋላ እግዚአብሔር ከመቃብር ስሞና አውጥቶ ሲያቆሙና ያለ ተራራ ላይ ልሄድ ያለ ሙሴ ያለ እግዚአብሔር ታማኝ ነው ወገኖች። እግዚአብሔር እንደተናገረ እርግጠኛ ከሆነ ቃሉ የሰጠው ተስፋ በልባችን በእምነት ታትሞ ከሆነ ከልቡን ጋር እየተራመድን ከንጉሥ ጋር እየተራመድን ከቅዱሱ ጋር እየተራመድን ከታማኙ ጋር እየተራመድን እንደሆነ ከገባን ምንም ዘመናት በእኛ ላይ ይርዘሙ፣ ምንም እንኳ መልክና ቁመናችን ይለወጥ፣ ምንም እንኳ ጸጉራችንና አቋማችን ይቀየር እንጂ እግዚአብሔር ታማኝ ነው። ከመቃብር ጠርቶ ቢሆን ኪዳኑን ይፈጽማል። ምናመልከው ይህንን ነው። ከሞት አሻጋሪ ነው ምናመልከው፣ ሕያው የሆነው ነው የምናመልከው። ማንም ጠምዝዞ ፕሮግራሙን አያስቀይረውም። ማንም በራሱ ስሜትና ሀሳብ ኡም በማለት እግዚአብሔርን ወዲያና ወዲህ አያደርገው። እግዚአብሔር እንደ ባህሪው የሚሰራ ልዑል አምላክ ነው። እንዲህ መታመን አለበት። አስተውሉ። የታማኝና ልዑል ቅዱስ የሆነ ጌታ ለሞት ነው የመጣው፣ ግን ሞቱ ያለ ጊዜው መሆኑ ስለሌለበት ሳደቦ አስተውላችሁታ በመቅደስ በግልጥ ይናገር ነበር። አንዳንዶች ወዴ አለቆች አምነውበት ነው መቼም ያለቁት ጉዳይ ነው አስቸጋሪ ነው። አለቆች አምነውበት ነው ተቀብለውት ነው በግልጽ አይደለም እንደ የሚናገሩ ለምድ አይዙት ይላሉ። ከትልልቅ ሰዎች ከተማሩቱ ሰዎች በቃ ተሸነፉ ማለት ነው የተማሩ ሰዎች። ዮሴፍ እንኳ የመጨረሻ ላይ ጌታ ራሱን አሳልፎ ከሰጠ በኋላ ስጋ ሊመርምር ብልጭ ያለው ዮሴፍ ከኒቆዲሞስ ጋር ይሄ የመቅደስ አለቃ ሆኖ በነበረበት ቦታ እንኳ ሆኖ ስለ ኢየሱስ ክርስቶስ ሕግ ጠቅሶ ሕጋችንስ ቢሆን ሌላው ተውት፣ ሰው በተከሰሰበት ነገር ሳይጠራ ለተከሰሰበት ነገር ምላሽ ሳይሰጥ እንደው በስመ አብ ብለው ይፈርዳል እንዴ ባካቱ የሚል ነገር ሲናቀድ አንተም ከእሱ ወገን አላቸው። ደግሞ ዘር ቆጠሩ። ወደኋላ ይሉናል አንተ ራስህ የገሊላ ሰው ነህ እንዲያ ወዝ ቆጥረን የምትናገረው አለ። እዩት ጌታ ኢየሱስ ክርስቶስ በዙሪያቸው ባሉ በዙሪያው ባሉ ሰዎች ህይወት ዙሪያ ምን እያደረገ እንደሆነ አስተውሉ።
ግን ቃሉ እንደሚናገረው ጊዜው ስላልደረሰ አንድ ሰው እጁን እሱ ላይ ሊጭን አልቻለም። ይኸውልህ ስራህን ከፈጸምክ ሳር ቅጠል ተሰብስቦ መላ ዓለም ተሰብስቦ የአንድ ቀን እድሜ አይቀጥልልህም። ገንዘብ ሁሉ ተሰብስቦ ቤዛ አይሆንም፣ ተለዋጭ አይሆንም። የዓለም ሁሉ ንብረትና ሀብት ያንተ ቢሆን በእድሜ ላይ አንድ ቀን ቀጥለህ አትኖርም። ደግሞ ስራ ካለና በአንተ ህይወት እግዚአብሔር ያልፈጸመው ነገር ካለ ከመቃብር አወጥቶ እንዲሆን ያቆመሃል። አልዓዛር እነሱ ነው ያለ። ይሄ ጌታ ጌታችን ነው ወገኖች፣ ጌታ ነው። በማንነታችን ላይ በክብር በውነታችን ላይ ተሺ ነው። ያስተናግረናል፣ ያኖረናል። ፈቃዱ በእኛ ህይወት ይከናወናል። የእግዚአብሔር ፕላን የእግዚአብሔር እቅድ ነው በእኛ ህይወት ውስጥ የሚኖረው ነው ወይስ እግዚአብሔርን እቅድ እየጣሱ ከእግዚአብሔር መስመር የሚያወጡ ግለሰቦችና ማህበረሰቦች አሉ? እውነት ኢየሱስ ጌታ ነው ወይ? ከመፈክር ያልፋል ወገኖች፣ ከዝማሬ ያልፋል። ኢየሱስ ጌታ ነው ብሎ ቅልጥ ያለ መዝሙር ከመዘመር ያልፋል፣ ያልፋል። በዚህ ከመመሰጥ ያልፋል። ኢየሱስ ጌታ ነው በእኛ ህይወት ላይ ምን ማለት ነው? ፈቃዱ በእኛ ህይወት ይከናወናል። እንደ ፈቃዱ ተወልደናል። በእርሱ ምህረትና ይቅርታ እንኖራለን። ከጸጉራችን አንዲቷ ያለ አባታችን ፈቃድ አትነቀልም። እግዚአብሔር ያለው በህይወታችን ይሆናል። ምክንያቱም እኛ የኛ አይደለንም፣ የገዛለን። በደም ተገዝተናል። ባለቤት አለው። ሄራካል ጸጉራችን ባለቤት አለው። ስናበጥር የረገፈውን የሚያይ አምላክ አለ። የእኛ የሆነውን የሚያይ አምላክ አለ። የደም ዋጋ ነው ይሄ። በሰው ፈቃድ፣ በሰው ስሜት፣ በሰይጣን ተንኮል አንዳች አይሆንም። አንደ ባለቤት ለዚህ አካል ህይወቱን የከፈለ ልቁላል ሰማናል። እንደሱ ረኛ አለኝ፣ አባት አለኝ፣ አምላክ አለኝ። ፈቃድ በኔ ህይወት ይሆናል። መውጣት መግባቴ በሱ ቁጥጥር ስር ነው። እግዚአብሔር ያለማ ሆነው የሰይጣንም ሀሳብ የሰዎችን ፈቃድ በኔ ህይወት አይከናወንም። እግዚአብሔር ባለልኝ ወጥቼ እገባለሁ። እግዚአብሔር ከኔ ጋር ነው። እምነት ይሁንላችሁ ወገኖች፣ እምነት ይሁንላችሁ። ከእውቀት ይለፍ እምነት ይሁንላችሁ። ጭንቀታችሁን የምትሻገሩበት፣ የሞት ፍርሃትን የምትሻገሩበት፣ የሰዎችን ዛቻ የምትሻገሩበት፣ የተንኮለኞችን ወጥመድ የምታልፉበት፣ በህይወታችሁ ዙሪያ ያለው ሳትደነቁ የምትሻገሩበት፣ ማትገረሙበት እምነት ይሁንላችሁ። አዎ፣ እነዚህ ከሆነ አንድንቅ። ምንም ነገር ሳይገርም እንኖራለን። ስፍራችን የክርስቶስ ስፍራ ነው። በተጠላበት እንጠላ ወገኖቼ፣ እሱ ባልከበረበት አንክበር፣ እሱ በሌለበትም አንኑር። እግዚአብሔር ይርዳል። እሱን ያላከበረ አያክብረን፣ እሱን ያልወደደ አይወደደን። ለእሱ ቦታ የሌለው ለእኛም ቦታ ይጣ። እሱ ሲከብር አብረነው እንክበር፣ እሱ ሲወደድ እንወደድ። ወንጌል እንሰብካለን። ለገዛ ክብራችን ግን እሱ በተከበረበት እኛ እንከበራል። አሁን የገባኝ አንዳንድ ሰዎች መንገድ ላይ አይተው እግዚአብሔር ይባርክ አንተ ሲሉኝ ክርስቶስ በከበረበት መክበሬን አስባለሁ እና እግዚአብሔርን አመሰግናለሁ። ወንጌል እንሰማለን፣ አገልግሎቱ ጠቅሞናል። እግዚአብሔር ይባርክ የሚሉ ሰዎች ሳለን ኢየሱስ ቦታ ባገኘበት ቦታ እንደማገኝ ይገባኛል። ስለዚህ አሁን የኔ ውጫና የቦታ ለማግኘት ሳይሆን እሱ ቦታ እንዲያገኝ እሱ ባለበት ስለምኖር እነሱ ነው የተጻፈው ነው። ከእሱ ጋር ተዋርደን ከእሱ ጋር ለመቅበል፣ ከእሱ ጋር ተንቀን ከእሱ ጋር ለመቅበል፣ ከእሱ ጋር ተሰውረን ከእሱ ጋር ለመገለጥ፣ ከእሱ ጋር ዝቅ ብለን ከእሱ ጋር ከፍ ለማለት ነው የተጠራ ነው። ያለ ክብሩ አንክበር ወገኖች። እግዚአብሔር ይሄን ከኛ ህይወት ይውሰድ። ይሄ ህይወታችን ከሆነ ደግሞ እግዚአብሔር እንደ ፈቃድ ከኛ ህይወት ይሳል። ወደዚህ ስመጣ አንድ ስልክ 30-40 ደቂቃ ይዞ ቢቆይ ይቻል ለወጣ ስልክ ከውጭ ሀገር የተደወለ ስልክ ነው እና መምራ ስልክ ይሄ አንተ ያገኘውን አግኝቼ ደስ ብሎኛል። አንተ ውስጥ ያለው በእኔ ውስጥ ኖሮ ደስ ብሎኛል። እንደው አገልግሎታችሁ ምን ያህል እየጠቀመ እንደሆነ እንደው ምስክር ልሆን ብዬ ነው አለች። ምን ተገኘ አልኳት። የእናንተን አገልግሎት በዩቲዩብ መከታተል ከጀመርኩ አንዳንድ እኔ እዛ ቤተክርስቲያን አካባቢ አንዳንድ ኃላፊነቶች ላይ ረጅም ዓመት ኖሬያለሁ፣ ከ20 ዓመት በላይ ከተወሰነ ጊዜ በኋላ ግብግቡ፣ ጸቡ ምናምን ረብሾ ብቻዬን ቁጭ ብያለሁ። አንድ ቀን እስቲ ላስቀድስ ብዬ ሄድኩ እና አንድ ሰባኪ ያንተን ስም እየጠራ የተወገዘ ነው እንዳታዳምጡ ሲል ሰማሁ እና የዚህን የተወገዘ ሰውዬ ምን ተናግሮ ይሁን የተወገዘው ብዬ
የተናገርከውን ስፈልግ ስለ ኢየሱስ ስታወራ አገኘው እና አላውቅም በቃ ዝም ብሎ ሰተት ብሎ ልቤ ውስጥ ገባ አለች። የአመት ሆኖኛል እግዚአብሔር ለውጦኛል እና ምን ያህል እግዚአብሔር አባቶቹ እንዳለ እንዴት እንደሚያሳርፍ እኛን ገብቶት ይሆን እስቲ ደውዬ ልንገረዋሉ። ከዚህ በፊት ነግሬያቸዋለሁ ስለ ጠላቶች ያን እግዚአብሔርን ባርኬዋለሁ። ተንበርክኬ በእውነት ከሰንበት ትምህርት ቤት ጀምሮ ስለ አምላሉ ሰዎች እግዚአብሔርን አመሰገኑት ነግሬያቸዋለሁ። ታስታውሳላችሁ አሜሪካን ሀገር የሚተላለፍ ብዙ በስራ ጫና ምክንያት አክቲቭ አይደለንም እኛ እንጂ የሚተላለፍ ዜኖ የሚባል ሬዲዮ አለ። አሁንም አለ፣ ለነገሩ አልተዘጋም። አዳዲስ መልእክት አላኖርንበትም እንጂ በሌላ ጫና አልተዘጋም። የዛ ቴሌቪዥን ጣቢያ ስራ አስኪያጅ እና የሚመለከተው ሰው እኔ ጋ ሲደውልልኝ እባክህ ልናስተላልፈው ፈልገናል የእናንተን አገልግሎት እና ፈቃድህ ከሆነ ከአንተ ጋር ልነጋገር ሳላስፈቅድህን አላደርግ ብዬ ነው። ምን እኛ ወንጌል እኮ ይኛ አይደለም ሲጀምር ምን እኮ ፈቃድ አያስፈልገውም የክርስቶስ ነው እኮ አልኩት። መጨረሻ ብዙ አወራ ተስማማ። ምን አለኝ ስላንተ ማን መረጃ መሰጠኝ ታውቃለህ አለ። አላውቅም አለ። ፌስቡክ ላይ ቀንድ አድርገውልህ እና ቀንድና ይሁን የሆነ ነገር አድርገው በጣም የሚያስጠላ ስዕል ድጋግ የሚያየዋል እና ይህ ቀዳሙ ዋናው አልኩኛል። እና መጠየቅ ሲጀምር አንተን ምታቅ በአገልግሎት ምታቅ አንድ እህት አገኘው እና አረባ የምግባና ስብከቱን ስም አለች እና ገብቼ አገኘው ስብከቱ እና በእርግጥም እግዚአብሔር ረዳኝ እና እባክህ እኔ እንደተጠቀምኩ እንደ ፍቀድልን እና ሌሎች ይጠቀሙበታል። በእውነት የዛን ቀን በእውነት ነው ላችሁ ገብቼ በሬ ዘግቼ መኝታ ቤት ተንበርክኬ ከሰንበት ትምህርት ቤት ጀምሮ የተቀየምኳቸው እንዲህ ችፍ እያሉ ከፍታ ላይ ያወጡኝን ሰዎች ባረኳቸው፣ እግዚአብሔርን አመሰገኑ። ይኸውላችሁ በእኛ ህይወት የሚሆነው እንደ እግዚአብሔር ፈቃድ ነው። የኢየሱስ ህይወት ይህንን ነው የሚያሳየ። በፍጹም እኛ የእግዚአብሔር ከሆን የእግዚአብሔር የሆነው እቅድ በእኛ ህይወት ይከናወናል። ራሳችንን እኛ አንመራው፣ የሚመራን አለ፣ የሚያስተዳድረን አለ፣ ልዑል አምላክ። ትፈቅዳላችሁ እንደ ፈቃዱ ነው እንደ ሀሳቡ ይሁን በህይወታችን። ሞት ይሁን ህይወት፣ ፈቃዱ በእኛ ህይወት ይከናወን። ትስማማላችሁ? እግዚአብሔር ጸጋ ይደግፈን ወገኖች። ለማንኛውም ሞት ቢሆን ያለ ጊዜው በፍጹም ጌታ ለማስተናገድ ፈቃደኛ አልነበረ። ስለዚህ ገሊላ ይቅርታ፣ ይሁዳ ትቶ ወደ ገሊላ ለመሄድ ተነሳ እና ወቅቱ የዳስ በዓል ቀርቦ ነበር። አሁን እንዳልኳችሁ የዳስ በዓል እግዚአብሔር የሰጣቸው በረከት የሚቆጥሩበት ነው። ይህንን በዘሌዋውያን ምዕራፍ 23 ከቁጥር 33 ጀምሮ እስከ 41 ማየት ትችላላችሁ። እናንተ አንብቡት ጊዜ ላለመውሰድ። ዘዳግም ምዕራፍ 16 ከቁጥር 13 ጀምሮ እስከ 15ም ይህንን ማየት ትችላላችሁ። በዓሉ ቀርቦ ነበር። ወንድሞቹ የጌታ ወንድሞች ተብለው የሚጠሩ ወንድሞች ነበሩት ጌታችን ኢየሱስ ክርስቶስ። እነዚህን ወንድሞች በተመለከተ ያው የተለያየ ነገር በተለያየ አቅጣጫ እንዳለ ታውቃላችሁ። ኤጲፋኒዎስ የሚባል አንድ ጥንታዊ ቤተክርስቲያን የታሪክ ጸሐፊ የዮሴፍ የአያቶቹ ልጆች ናቸው ከክርስቶስ ጋር አብረው ያደጉ የሚል ታሪካዊ ዘገባ ሰጥቷል። ያው ታሪክ የሚለውን ለማስታወስ ያህል ከዛ ባሻገር ዮሴፍ ደግሞ የወለዳቸው ልጆች ናቸው አብረው ስላደጉ እንደሱ ልጆች ተቆጥረዋል ያሉ አሉ። ከዛም አልፈው አይ ከጌታ በኋላ ከዮሴፍ እና ከድንግል ማርያም የተወለዱ ናቸው የሚሉም አሉ። ዓለም የሚለው በዚህ ዙሪያ ብዙ ይላል መጽሐፉ። ግን ያው ለእነዚህ ነገሮች ዘርዘር ያለ መልስ የለውም። የሆነ ሆኖ ጌታ ኢየሱስ ክርስቶስ እናቴም አባቴም ወንድሞቼም እግዚአብሔርን ቃል ሰምተው የሚፈጽሙ ናቸው በማለት ከመናገሩ ጋር ተያይዞ አብረውት የነበሩትን ደቀ መዛሙርቱን ጭምር ወንድሞቼ ብሎ መጥራቱን እናያለን። እና አንዳንድ ጊዜ ያልተጻፈውንም በማለት ለወንጌል እንቅፋት እንዳንሆንም ጭምር መጠንቀቅ መልካም ነው። በእርግጥ የጌታ የኢየሱስ ክርስቶስ ወንድሞች ነው የተባለው እንጂ ድንግል ማርያም ልጆች ናቸው ስላላለ ያላለውን አንልም። ወንድሞቹ ካለ ወንድሞቹ ብለን እናልፋለን። አይበቃል ይመለከተናል። ከዛ ውጭ ያልተጻፈው ማለት ይጠበቅብናል? አይጠበቅብንም። ዝም ብለን አስጨንቀን እና ፈልፍለን
የወንጌል እንቅፋት የሆነ ድንጋይ ማስቀመጥ ያልተባለው ማለት አይጠበቅብንም። ምክንያቱም መጽሐፍ ቅዱሱ ድንግል ማርያም ጌታ ኢየሱስን እንደወለደችው እንደ ትንቢቱ መወለዱ ተጽፏል። ሌሎች ሌላ እንደወለደች ተጽፎ ቢሆን ኖሮ ለማለት ነው አይከብደኝ። መውለድ ክብር ስለሆነ አለ ርኩሰት ነው በደል ነው። እኛ እኛ ሀገር ነው ጋብቻ ችግር አለበት አለ መውለድም ራሱ ቢቻል ቢቻል በቃ ብን ብሎ መጥፋት ማለት ጽድቅ አለ። እግዚአብሔር ቅዱስ ያለውን ቅዱስ የማንል ሰዎች ስለሆን ጋብቻ እንደ ርኩስ በሚቆጥሩ ሰዎች ይህን ነገር በተለየ መልኩ ይወታል። ብሎ ቢሆን ኖሮ ነው አይከብደኝ ማለት ዮሴፍ እና ድንግል ማርያም ተጋብተው ወልደዋል ቢል ኖሮ መጽሐፉ አሁን የታሪክ ጸሐፊዎች የተለያየ ነገር ይላሉ ለማለት አይከብደኝም። ስለማይ ያላለውን አልልም። ያላለውን በማለት ደግሞ ለወንጌል ማስተናከያም አላሉ ነው። እንዲህም እንዳታደርጉ ግልጽ ነው የምናገረው ነገር ያለው በሉ ወንድሞቹ ይላል ወንድሞቹ አይበቃም። እግዚአብሔር ይመስገን። እንኳን ያን ያብረውት የነበሩት ከዘመን በኋላ እኛም እዚህ ክብር ውስጥ ተቀላቅለናል። ክብር ለስሙ ይሁን። ስለዚህ ወንድሞቹ እንግዲህ ደቀ መዛሙርትና ወንድሞች ብሎ ስለለያቸው እንደው ከንግግሩ ቀረቤታቸውንና ከእሱ ጋር ያላቸውን ስፍራ ያሳየናል። ያዕቆብ እንደውም የጌታ ወንድም ተብሎ ሲጠራ ታስታውሳላችሁ አይደል? ዮሳ፣ ይሁዳ ወንድሞቹ እነዚህ አይደሉም? እናቱ ማርያም አይደለችም? አባቱ ዮሴፍ አይደለም? እያሉ ይሰናከሉበት ነበር። ዮሴፍም ልጅ ይመስላቸው ስለነበረ ለማንኛውም እነዚህ የጌታ የኢየሱስ ክርስቶስ ማንነት እንዳልገባቸው ያሳያል መጽሐፍ ውስጣቸው ጌታን። ምክንያቱም አብሮ ማደግ ከባድ ነው። ነቢይ በገዛ ገባ አይከበርም ተብሎ ተጽፏል። ሰፈራቸው ስላደገ እንደ ሰፈር ልጅ ይቆጥሩታል። እሱ የእግዚአብሔር ልጅ ነው። ከሰማይ መምጣቱን አላስተዋሉ። ከማርያምና ከዮሴፍ የተወለደ ይመስላቸዋል። አባቱ ዮሴፍ እንደሆነ ይጠረጥራሉ። አብረውት የነበሩትም እንደዛው እንደሆኑና እሱ ከወንድሞቹ ጋር እንደ አንድ ተቆጥሮ በፊታቸው እናየዋለን። የሆነ ሆኖ ግን ይኸውላችሁ ወንድሞቹ ደቀ መዛሙርት ደግሞ የምታደርገውን ስራ እንዲያዩ ከዚህ ተነሳና ወደ ይሁዳ ሂዳ። አያችሁ ወንድሞች የተባሉት ምን ፈለጉ? ያንተ ደቀ መዛሙርት የምታደርገውን አይተው እንዲያምኑ ነው ሀሳቡ፣ የምታደርገውን እንዲያዩ። አያችሁ በዓል ስለሆነ በዓል ላይ ጌታ ኢየሱስ ተገኝቶ ተአምር እንዲሰራ ተፈልጓል። በማን? በገዛ ወንድሞቹ። ወንድሞቹ የተባሉት ወንድሞቹ ደቀ መዛሙርትህ የምታደርገውን እንዲያዩ ወደ በዓሉ ቦታ በዓል አለ። በዓል እኮ የተለያየ ሰው ነው የሚሰበሰበው። ከተለያየ አቅጣጫ ሰው ግር ብሎ የሚሄድበት ዓለም ነው እና ውጣ አሉት። ጌታችን ኢየሱስ ክርስቶስ እንዲህ አለ። ደገሙና እንደዚህ አሉት። ይህን ሀሳብ አጠነከሩ። ራሱ ሊገልጥ እየፈለገ በስውር የሚሰራ የለምና አሉ። አያችሁ አሁን እስካሁን የምትሰራው ስራ ሰው የተገለጠ አይደለም። በዓል ይገልጣል። ብዙ ሰው የሚሰበሰቡበት በዓል ስለሆነ በበዓሉ ላይ ይህን ብታደርግ ትገለጣለህ። ስለዚህ ደቀ መዛሙርትህን የምታደርገውን መልከት ውጣ። ራሱን ሊገልጥ እየወደደ የሚሰወር የለምና አሉ። ይህነዚህን ብታደርግ ራስህን ለዓለም ግለጥ አሉ። ይህንን አድርግና ለዓለም ግለጥ ምን ማለት ነው? ቋንቋው ተገለጥ፣ የወቁ በቃ እዛ በዓሉ ላይ ውጣና የዳሱ በዓል ላይ በቃ በዓለሙ ፊት ተገለጥ። ደቀ መዛሙርት የምታደርገውን ይመልከቱ፣ ውጣ። ይሄ እድል ለዚህ ይሁን የሚሉ ይመስላል። ነገር ግን ወንድሞቹ እንኳ አላመኑበትም ነበር ማለት ያሳዝናል። እግዚአብሔር በእውነት ምስጋና ይድረሰው። ለምን እንደማመሰግነው ታውቃላችሁ? ከሁለት ሺህ ዘመን በኋላ እኛ የገባን አብረውት እየኖሩ አለባቸው። ይሄ ድል አለ። ይሄ አብረውት አለ። ይሄ መንፈስ ቅዱስ እርዳታ አለ። ይሄ እግዚአብሔር ዘርጋ አለ። በጣም የሚደንቅ ነው። ወንድሞቹ አላመኑበትም ነበር። ኢየሱስም እንዲህ አላቸው፣ ጊዜ ገና አልደረሰም፣ ጊዜያችሁ ግን ዘወትር የተመቸ ነው። ዓለም እናንተን ሊጠላ ይቻሉ፣ እኔ ግን ሥራው ክፉ መሆኑን እመሰክርበታለሁና እኔን ይጠላኛል። እናንተ ወደዚህ በዓል ውጡ፣ እኔስ ጊዜ ገና ስላልተፈጸመ ወደዚህ በዓል ገና አልወጣም። ይህንንም አላቸውና በገሊላ ቀረ ይላል። ቅድም እንዳልኩት ጊዜን በተመለከተ
በእንዲህ አይነት ሁኔታ የሚወጣበትና ለመከራ ተላልፎ የሚሰጥበት ጊዜ ገና ስለሆነ ጊዜ አልደረሰም ሲላቸው እናያለን። ሌላ ደግሞ አንድ እውነት እነሱና እሱ ይለያያሉ። እነርሱና እርሱ ይለያያሉ፣ ፍጹም ይለያያሉ። ምክንያቱም ኢየሱስ ቅዱሱ የእግዚአብሔር ልጅ ነው። በዙሪያው ያሉ ሰዎችን የሚኮንን ቅድስናና ጽድቃል፣ እርኩሰትን ይቃወማል፣ በደልን ይቃወማል። ዝም ብሎ ተግበስብሰው ግር ብለው ሄደው በዓል አክብረው በሚያዩት ጉድ ብለው ተደንቀው እንደሚመለሱ አይደለም። ጌታ ኢየሱስ ክርስቶስ ወደ ቤተ መቅደስ ሲሄድ ባየው ነገር አዝኖ ጅራፍ ማንሳቱ ታስተውላላችሁ። ምዕራፍ ሁለት ላይ ተመልክተናል። ይሄ ጌታ ነውርን ይገስጻል፣ እርኩሰትን ይጸየፋል። ቅዱስ ነው፣ ከእነሱ በጣም ይለያል። ስለሚለይ ለእናንተ ምን ችግር አለው? ለእናንተ ሆኖም ችግር የለው። እናንተ ሂዱ፣ ወደ በዓሉ ብትሄዱ፣ ብትተሻችሁ፣ አብራችሁ በዓል ብታከብሩ፣ ብታጨበጭቡ ምን ችግር አለ? እናንተ እኮ ከዓለም ናቸው። ዓለም እናንተን ሊጠላችሁ አይችልም ስለምትመስሉት። በትክክለኛው ዓለም መጠላት ካለ፣ ባልዳነ ሰው መጠላት ካለ፣ የእግዚአብሔርን ምሕረት ባላየ ሰው መጠላት ካለ ያለንበትን ቦታ ምናቅ። ምክንያቱም ይህ ለእናንተ የመዳን ለእነርሱ ግን ተብሎ እንደተጻፈ ይወላችሁ። ከእግዚአብሔር መንግስት ጋር ህብረት ሲኖር እዚህ ክልል ውስጥ ስትገባ ተወደደም ተጠላም አስተዋለውም አላስተዋለውም ከአንድ ክልል አብልጠ ሁለት መንግስት ነው ያለ። ጉዳዩ የመንግስት ጉዳይ ነው። ዓለምን የሚገዛው ማን እንደሆነ ይታወቃል። የዚህ ዓለም አምላኳ ይታወቃል። ገዥዋ ይታወቃል። በዓለም ላይ የሰለጠነው ማን እንደሆነ ይታወቃል። በዓለም ተመቻችተው የሚኖሩ እነማን እንደሆኑ ይታወቃል። እናንተ ምን ችግር አለባችሁ ብትወጡ? እናንተ ከዓለም ጋር ተስማምታችሁ ስለምትኖሩ ችግር የለባችሁ። በየትኛውም ሰዓት የፈለጋችሁት በዓል ላይ ደርሳችሁ ብትመጡ። እኔ ግን ዓለም ስራው ክፉ እንደሆነ ገልጥበታለሁ እና ይጠላኛል። ዓለም ክርስቶስን ሲወድ ነው የሚያስደነግጠው። ጨለማ ከብርሃን ጋር ከተስማማ ነው የሚያስፈራው። ከብርሃን ጋር ሊስማማ ሲሞክር ታስታውሳላችሁ፣ ሐዋርያ ሥራ ምዕራፍ 16 ላይ የእነ ሲላስን አገልግሎት ሊደግፍ ጥረት ሲያደርግ ታስታውሳላችሁ። ሰይጣን በዛች ሟርተኛ ሴት ውስጥ ሆኖ የሉን እግዚአብሔርን የመዳን መንገድ የሚነግሯችሁ የሉን እግዚአብሔር ባሪያዎች እኒሁላችሁ ስሟቸው ትል ነበር። ምን እያደረገ ነው? ሰይጣን ከብርሃን ጋር ራሱ ለማዋሃድ ጥረት እያደረገ ነው፣ እንዳይለይ ጥረት እያደረገ ነው። የሚናገረው እኮ ልክ ነው፣ ግን እሱ ጨለማ ነው፣ ግን እሱ ክፉ ነው። ጳውሎስ ምንም ንግግሩ ልክ ቢሆን ልክ ከሆነ ምንጭ የማይወጣ መልእክት እንደሆነ ስለሚያውቅ በመንፈሱ ተበሳጨና ከእሷ እንድትወጣ በኢየሱስ ክርስቶስ አዝሃለሁ ብሎ ነቀለው። ያንን ተከትሎ ውጊያ መጣ። እስር ቤት ሲጣመች ዓለም ክርስቶስን መቃወሟ ልክ ነው። ባለዛሬ ያጨብጭብለት እንዴ? ደብተራ ያጨብጭብለት ለክርስቶስ መንግስቱን እየናደ ሰካራም ደጋፊ ይሁን፣ አመንዝራው ደጋፊ ይሁን፣ ሌባው ደጋፊ ይሁን፣ ኢ አማኙ ደጋፊ ይሁን፣ ባለብዙ አምላኩ ደጋፊ ይሁን የክርስቶስ ሊሆን አይችልም። ምክንያቱም ጌታ ኢየሱስ ክርስቶስ ጨለማን የሚገልጥ ብርሃን ነው። የዓለምን ጨለማ ስለሚገልጥ እኔ ይጠላኛል ዓለም፣ እናንተ ግን ልትጠሏችሁ። ይሄ ጌታ ቋሚ መልእክት ነው፣ ትምህርት ነው። ባሪያ ከጌታው አይበልጥም ብዬ የነገርኳችሁን ካላስቡ ወደውን ከሆነ ይወዷችኋል፣ አሳደውኝ ከሆነ ያሳድዷችኋል፣ ጠልተውኝ ከሆነ ይጠሏችኋል። ባሪያ ከጌታው አይበልጥም ብዬ የነገርኳችሁን ቃል አስቡ። በእኔ የሚሆነው በእናንተ ይሆናል። እኔን የወደደ ይወዳችኋል፣ ያከበረኝ ያከብራችኋል። አሪያ ግን ባሪያ ከጌታው አይበልጥም ብዬ የነገርኳችሁን ቃል አስቡ ሲላቸው እናያለን። ወገኖች፣ በዚህ ቃል ውስጥ የምናስተውለው አንድ እውነት አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ ወደዚህ ዓለም የመጣ ብርሃን፣ ከጨለማ ጋር የማይስማማ ብርሃን።
ዓለም ስራው ክፉ እንደሆነ ነው ይገራጭ። ስለዚህ ለኔ ይጣላኛል እናንተ ግን ግዚያችሁ የተመቸ ነው ሂዱ ሲላቸው እና ያለ ነሱም ወነታው ሲመረመር ወንጌላዊው እንደገለጠው እሱ እንዲገለጥ የመጓጓት ሳይሆን በዚያ አጋጣሚ ስላላመኑበት ተጨማሪ ለእምነት የሚሆን ተአምር አድርጎ ደቀመዛሙርቱም እነሱም ልባቸው እንዲያርፍ ባላመነ ህሊና ልክ ባልሆነ ሀሳብ የመረበ መልእክት መሆኑን ወንጌላዊ ያጋለጣል። እግዚአብሔር ጸጋ ይብዛልን ወገኖቼ። ይህን የመንፈስ ቅዱስ መልእክት በእምነት እንድናስተውልና ከጌታ ህይወትና ትምህርት እኛም የተማር እንድንሆን ጸጋው በነገር ሁሉ ይደግፈን። ሰዓታችን መሄዱን ሳይ ነው መልእክቴን ቀዝቀዝ ያሉት እና እግዚአብሔር ጸጋ ከሁላችን ጋር ይሁን። በእውነት ጌታ በትክክለኛ ማንነቱ በምድር ላይ በተገለጠበት ህይወቱ በህይወታችን ስፍራ እንዲያገኝ መንፈስ ቅዱስ በነገር ሁሉ ይርዳል።